ሰላም ሰላም ውድ የኢንሴንሻል ኤዱኬሽን ቲዩብ ተከታታዮች በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለ11ኛ ክፍል ለ12ኛ ክፍል እንዲሁም ለሪሚዲያል ኤግዛም ለምትፈተኑ ተማሪዎች ስለ ኬሚካል ቦንዲንግ ክፍል 4 ይሆናል ማለት ነው። በዛሬ ለሰናችን የምናያቸው ነገሮች አንደኛ ስለ ፖላሪቲ፣ ስለ ፊዚካል ፕሮፐርቲስ ኦፍ ሞለኪላር ኮምፓውንድ፣ ሲስ-ትራንስ ጂኦሜትሪካል አይዞመሪዝም ወይም አይዞመር እናያለን። ሌላው ስለ ቫላንስ ቦንድ ቲዮሪ የመጨረሻው ሞለኪላር ኦርቢታል ቲዮሪ ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ባይ ዘ ወይ ይሄ ለሰን ለ11ኛ ክፍል እንዲሁም ለኢንትራንስ ኤግዛም ተፈታኞች እጅግ በጣም አስፈላጊ ለሰን ነው ማለት ነው። አብረን እንመልከት። ሌላው መጨረሻ የምናየው ስለ ቦንድ ኦርደር ነው። ቦንዲንግ ኤንድ አንቲ ቦንዲንግ ሞለኪላር ኦርቢታልን በመጠቀም ስለ ስታቢሊቲ ኦፍ ሞለኪል የምናይበት ለሰን አለን ማለት ነው። ስለዚህ ፖላሪቲን እናስቀድም። ፖላሪቲ ብለን የምንጠራው ምን እንደሆነ እንረዳ። መጀመሪያ ሞለኪላር ኮምፓውንድስ አር ክላሲፋይድ ኢንቱ ቱ ፖላር ኤንድ ነን ፖላር። ነን ፖላር ሞለኪል ኤንድ ፖላር ሞለኪል እያልን በሁለት እንከፍላቸዋለን። ሞለኪላር ኮምፓውንድ በያነጋገር ኮቫለንትሊ ቦንዲድ የሆኑ ከነን ሜታል ቢውልድ የተደረጉ ሰብስታንስ ፖላር እና ነን ፖላር ብለን ክላሲፋይ እናደርጋቸዋለን። ፎር ሞለኪል ቱ ቢ ፖላር ኢት መስት፣ አንድ ሞለኪል ፖላር ነው ለመባል አትሊስት ሶስት ነገሮችን ማሟላት አለበት። ፖላር ነው ለመባል ማለት ነው። አንደኛ ፖላር ሞለኪል ለመባል ሃቭ ፖላር ቦንድ፣ ፖላር ቦንድ ላይ ያስፈልገው ይገባል። ቦንድ ፖላር ሞለኪል እና ፖላር ቦንድ ሁለት ልዩነት አላቸው። ፖላር ቦንድ ብለን የምንጠራው ኤሌክትሮኔጋቲቪቲ ዲፈረንስ ያለው ማለት ነው። ለምሳሌ እንውሰድና ፖላር ቦንድ ብለን የምንጠራው ምንድን ነው? ለምሳሌ ካርበን ቦንድ ዊዝ ኦክሲጅን እና ካርበን ቦንድ ዊዝ ካርበን ብትወስዱ ካርበን ከኦክሲጅን ጋር ካርበን ቦንድድ ዊዝ ኦክሲጅን የካርበን ኤሌክትሮኔጋቲቪቲ እና የኦክሲጅን ኤሌክትሮኔጋቲቪቲ ዲፈረንስ ስላለው ይቺ ቦንድ ፖላር ቦንድ ትባላለች ማለት ነው። ይችኛይቱ ኤሌክትሮኔጋቲቪቲ ዲፈረንስ ሲኖር ፖላር ቦንድ ይባላል። ካርበን እና ካርበንን ስወስዱ ግን ሁለቱም ዘሴም ኤሌክትሮኔጋቲቪቲ ስለሚኖራቸው ዜር ኢዝ ኖ ኤሌክትሮኔጋቲቪቲ ዲፈረንስ። ስለዚህ ይሄ ነን ፖላር ቦንድ ይባላል። ሞለኪሉ ግን ነን ፖላር ቦንድ እያላቸው ቶታሊ ሁሉም ነን ፖላር ቦንድ ሆኖ ማለት ነው። ሞለኪሉ የያዘው ቶታል ነን ፖላር ቦንድ ከሆነ መጨረሻ ነን ፖላር ቦንድ ይሆናል። ፖላር ቦንድ እያለው ግን ፖላርም ይሆናል ነን ፖላርም ይሆናል ማለት ነው። ሃቭ ፖላር ቦንድ ኤሌክትሮኔጋቲቪቲ ዲፈረንስ ሊኖረው ይገባል። ሁለተኛ ቦንድ ዳይፖል ሙቭመንት ሜጀርድ፣ ይህ ዳይፖል ሙቭመንቱ ዲፈረንት ፍሮም ዜሮ መሆን አለበት። ዳይፖል ሙቭመንት ብለን የምንጠራው ምንድን ነው? ዳይፖል ሙቭመንት ማለት እዚህ ላይ ዳይፖል ሙቭመንት which is equal to distance separation between atom multiply by electronegativity difference ነው። this dipole moment different from zero ከሆነ the molecule is polar bond፣ ፖላር ቦንድ ብለን እንጠራዋለን። ካልኩሌሽኑ አያስፈልገን። ዋናው ነገር ግን ዳይፖል ሙቭመንት በነገር ፍሎ ኦፍ ኤሌክትሮን ወይም ኤሌክትሪክ ፊልድ ፍሎ ሊኖረው ይገባል ማለት ነው። ያ አሁን ኤሌክትሮኔጋቲቪቲ ዲፈረንስ ሲኖረው ዲስታንስ ሴፓሬሽን ቢትዊን አተም የተለያየ ከሆነ ምን ይኖራል ማለት ነው? ዳይፖል ሙቭመንት አለው። ዳይፖል ሙቭመንት ደግሞ አለው ማለት ሰብስታንሱ ፖላር ነው ማለት ነው። ሁለተኛ ሃቭ አንሲሜትሪካል ሼፕ። አንሲሜትሪካል ሼፕ ማለት ኢኳል የሆነ ዲስትሪቢዩሽን ኦፍ አተም አራውንድ ዘ ሴንትራል አተም የማይኖረው ከሆነ እሱ ምን ይባላል ማለት ነው? ፖላር ሞለኪል ብለን እንጠራዋለን። ለምሳሌ አንሲሜትሪካል ብለን የምንጠራው ምን አይነት ነገር ነው? CH4 እና CH3 Cl እነዚህን ብንወስድ የመጀመሪያው ላይ ስትወስዱ ካርበን ሃይድሮጂን ሊቭ ስትራክቸሩ ካርበን ሃይድሮጂን፣ ሁለተኛው ላይ ደግሞ ካርበን ሃይድሮጂን ክሎሪን፣ ይሄን አይነት መልክ ነው ያለው። ስለዚህ ይሄ አንሲሜትሪ ይባላል። አንሲሜትሪ ነው የመጀመሪያው አንሲሜትሪ፣ ይሄኛው ማለት ነው አንሲሜትሪ። ለምን? ሃይድሮጂን እና ክሎሪን ዲፈረንስ አላቸው። ሁለተኛው ላይ ግን ስትመጡ ሴሜትሪ ይባላል። አራውንድ ዘ ሴንትራል አተም ያሉት አተሞች ዘሴም ናቸው፣ ሴሜትሪ ናቸው። ስለዚህ አንድ ሞለኪል ፖላር ለመባል አንሲሜትሪ አለም ደግሞ አን ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም መሆን አለበት። ክሎሪን ያለው ኤሌክትሮን ዴንሲቲ እና ሃይድሮጂን የሚኖረው ኤሌክትሮን ዴንሲቲ ኢኳል አይሆንም። ይህ አንሲሜትሪ ብለን እንጠራዋለን ማለት ነው። ስለዚህ ሁለተኛው አንድ ሞለኪል ፖላር ለመባል አንሲሜትሪካል ሼፕ ያስፈልገዋል ማለት ነው። ሌላው
ፖላሪቲ ቦንድ ላይ ወይም ቬክተር አዲሽን ከመጠቃቸው በፊት አንድ ሞለኪል ሴንተር ላይ ሎን ፔር በሚኖርበት ጊዜ አንሲሜትሪ እንደሆነ ያደርገዋል ማለት ነው። ሎን ፔር ሴንተር ላይ ስታገኙ ሰብስታንሱ ምንድነው? ፖላር ነው ማለት ነው። ስለዚህ ኢፍ ሞለኪል ኮንቴንስ ሎን ፔር ኦን ዘ ሴንትራል አተም ቢዋት ፖላር ሰብስታንስ ነው። እነዚህ አይነት ነገሮች ፖላር ሰብስታንስ ብለን እንጠራዋለን። ስለዚህ ፖላሪቲ ካን አፌክት ኤኒ ፊዚካል ፕሮፐርቲስ ኦፍ ሞለኪላር ኮምፓውንድ። ፖላር ብለን የምንጠራው ፊዚካል ፕሮፐርቲውን አፌክት ያደርጋል። ላይክ ሜልቲንግ ፖይንት፣ ቦይሊንግ ፖይንት፣ ፍሪዚንግ ፖይንት እነዚህ ነገሮችን ሁሉ አፌክት ማድረግ ይችላል ማለት ነው። ሌላም ነን ቦንዲንግ ፔር አፌክት ሞለኪላር ፖላሪቲ ስትሮንግ ፑል ኢን ኢትስ ዳይሬክሽን። ነን ቦንዲንግ ማለት ሎን ፔር ሴንተር ላይ በሚቀመጥበት ጊዜ ፖላሪቲውን አፌክት ያደርገዋል ማለት ነው። እነዚህ ነገሮች እንዳሉ መሰለኝ። ስለዚህ ኔት ዳይፖል ማለት ለምሳሌ እዚህ ላይ ሃይድሮጅን እና ክሎሪን ስትመለከቱ ሃይድሮጅን ፓርሻሊ ኢዝ ፖዚቲቭ ሪሌቲቭ ቱ ክሎሪን፣ ክሎሪን ኢዝ ፓርሻል ኔጌቲቭ። ሶ ዜር ኢዝ ዳይፖል ሞመንት ፍሮም ፓርሻል ፖዚቲቭ ቱ ፓርሻል ኔጌቲቭ። ይህ የሚያሳየን ሙመንት አለው ማለት ኤሌክትሮኔጋቲቪቲ ዲፈረንስ ሲኖር ዳይፖል ሞመንት ይኖርና ማለት ነው። እዚህ ላይ ፓርሻል ፖዚቲቭ እና ፓርሻል ኔጌቲቭ ስላለ ኤሌክትሮን ዴንሲቲው ኦልዌይስ ሃይ የሚሆነው ፓርሻል ኔጌቲቭ ላይ ነው። ቢኮዝ ኤሌክትሮን አር ኔጌቲቭ። ስለዚህ ሃይ ኤሌክትሮን ዴንሲቲ at partial negative, low electron density at what? Partial positive. ስለዚህ ኤሌክትሮን ሙቭመንት from partial positive ወደ partial negative ነው ዳይፖል ሙቭመንቱ ማለት ነው። በዚህ አይነት መልክ መረዳት ይቻላል። The hydrogen chlorine bond is polar because the bonding electrons are pulled toward the chlorine end of the molecule. So the net result is a polar molecule. እንደነዚህ አይነት ነገር ነው ያው ፖላር ሞለኪል ብለን እንጠራቸዋለን ማለት ነው። ይህን አይነት ደግሞ ስትወስዱ ለምሳሌ ካርበን ዳይኦክሳይድ ነው። ካርበን ኦክሲጅን ቦንድ ይሄ ዳብል ቦንዱ ነው ማለት ነው። በዚህኛውም ሳይድ ካርበን ኦክሲጅን ቦንድ አለ። ይህ ዳይፖል ሞመንቱ ይጣፋል፣ ካንስል ኢች አዘር ነው የሚሆነው። ወደ ፖዚቲቭ ኤክስ የምታገኙት ዳይፖል ሞመንት እና ወደ ኔጌቲቭ ኤክስ የምታገኙት ዳይፖል ሞመንት ኦፖዚትስ ኤንድ ኢኳል ኢን ማግኒቲዩድ ናቸው። ተቃራኒ ሆነው በማግኒቲዩዳቸው ደግሞ ኢኳል ናቸው። ስለዚህ ዳይፖል ሙቭመንት ደግሞ ቬክተር አዲሽን ነው። ስለዚህ ፖዚቲቭ ኤክስ እና ኔጌቲቭ ኤክስ ሁለቱ በኢኳል ማግኒቲዩድ ኖሯቸው ሲደምሯቸው ዜሮ ይመጣል። ሶ ዳይፖል ሙቭመንት ዜሮ። ፋይናሊ ዚስ ሞለኪል ኢዝ ነን ፖላር። ስለዚህ ካርቦን ዳይኦክሳይድ መሆነ ማለት ነው ነን ፖላር ሆነ ማለት ነው። ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም አለ ማለት ነው። So the oxygen carbon bond is polar. The bond by itself is polar, but the molecule is not polar. The bonding electrons are pulled equally toward both oxygen end of the molecule. So the net result, that means carbon oxygen bond towards to what? Positive X እና carbon oxygen bond towards to negative X ያለው ሲደምሩ ዜሮ ይመጣ ማለት ነው። በዚህ መሰረት ቶታሊ ሞለኪሉ ነን ፖላር ነው but it contains ፖላር ቦንድ። ፖላር ቦንድ አለው ሞለኪሉ በድምር ቬክተር አር ስታደርጉ ዜሮ ይመጣባቸዋል ማለት ነው። ስለዚህ ሞለኪሉ ነን ፖላር ሆነ ማለት ነው። እዚህ ላይ ላይክ ዋተር ደግሞ ስትወስዱ እዚህ ላይ የምንወስደው ነው ኦክሲጅን ኢዝ ፓርሻል ኔጌቲቭ ነው። ሃይድሮጅን ሪሌቲቭሊ ፖዚቲቭ ናቸው። ስለዚህ ከሃይድሮጅን ወደ ኦክሲጅን ዳይፖል ሞመንት ይኖረዋል ከፓርሻል ፖዚቲቭ ወደ ፓርሻል ኔጌቲቭ ማለት ነው። በዚህ መሰረት ዜር ኢዝ ሎን ፔር ኦን ዘ ሴንትራል አተም። ስለዚህ ዋተር ሞለኪልስ አር ፖላር ናቸው ማለት ነው። ኔት ድምሩ ከዜሮ የተለየ ነው። ሴሜትሪ አይመጣም ማለት ነው። ኢኳል የሆነ ነገር አታገኙም። ዲፈረንስ ይፈጥርብናል። ሴንተር ላይ ሁሉ ጊዜ ሎን ፔር ካለ ሃይ ሪፐልሽን ፎርስ ስለሚኖር አንኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም ስለሚኖር አንኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን ደግሞ ምንድነው ፖላር ነው ማለት ነው። ስለዚህ በዚህ አይነት መልክ መመልከት ይቻላል። ሶ ዘ ሃይድሮጅን ኦክሲጅን ቦንድ ኢዝ ፖላር both the set of bonding electrons are pulled toward the oxygen end of the molecule. that means ሎን ፔሮቹ ሁለቱን ሃይድሮጅንን ሪፕል ያደርጉታል። ስለዚህ አንኢኳል ወይም አንሲሜትሪ ሴቲንግ እንዲኖር ይሆናል ማለት ነው። ስለዚህ ኔት ሪዘልት ኢዝ ፖላር ሞለኪል። ይሄ ሌላኛው ነው ማለት ነው። in order to predict the polarity of molecule you can use the following major step. ሁልጊዜም ፖላሪቲን ለማወቅ እነዚህ ሜጀር ስቴፖች መጠቀም ትችላላችሁ። የመጀመሪያው you have to draw a correct leaf structure and determine the molecular geometry. ሁልጊዜም ትክክለኛ ሊፍ ስትራክቸርን እንሰራላችሁ። ከዛ ሞለኪላር ጂኦሜትሪውን በደንብ ለይታችሁ ታውቁታላችሁ። ጥቅም አለው። ሁለተኛ determine whether the bond in the molecule are polar. ራሱ ቦንዱ ለምሳሌ ካርቦን ኦክሲጅን ቦንድ ፖላር ቦንድ ነው because carbon and oxygen have different electronegativity. በዛ ምክንያት ዲፈረንስ ስለሚኖረው ፖላር ቦንድ አለው ማለት ነው። if there are not polar bond the molecule is non-polar.
ፖላር ቦንድ የማይሆን ከሆነ the same ኤሌክትሮኔጋቲቪቲ የሚኖራቸው ከሆነ ቢትዊን አተም ምን ይባላል ማለት ነው? ነን ፖላር ሞለኪል ይባላል ማለት ነው። ሶስተኛው determine whether the polar bond are together to give net dipole moment 0 እያንዳንዳቸው ፖላር ቦንዶች ደግሞ ሲደምሯቸው ኔት ዳይፖል ሞመንቱ 0 የሚመጣላችሁ ከሆነ ወይም ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን around the central atom with different atom ሊሆን ይችላል፣ ግን around the central atom the same የሆነ ማግኒቲዩድ ኦፍ ዳይፖል ሞመንት ኖሯችሁ ግን ሲደምሩት 0 የሚመጣላችሁ ከሆነ እሱ የሚባለው ማለት ነው ነን ፖላር ሰብስታንስ ብለን እንጠራዋለን ማለት ነው። ኦኬ ሞለኪላር ፖላሪቲ affect the solubility of molecule in water. Polar molecule are attracted other polar molecule according to the principle of like dissolves like polar substance dissolved by polar substance non polar substance dissolved by non polar substance። ስለዚህ ተመሳሳይ በተመሳሳይ ይሟሟል የሚሆን ነገር ወይም ዲዞልቭ ይሆናል የሚሆን ነገር አፕላይ የምናደርገው ፖላሪቲን ቤዝድ በማድረግ ነው። ስለዚህ የዚህኛው ጥያቄ የዚህ ላይ የምናየው ምንድን ነው? ፖላሪቲ ካን አፌክት ዘ ሶሉቢሊቲ ኦፍ ሞለኪል ኢን ዋተር። ዋተር ፖላር ሰብስታንስ ነው። ስለዚህ ዋተር ካን ዲዞልቭ ኤኒ አዘር ፖላር ሰብስታንስ ማለት ነው። ሌላ ፖላር ሰብስታንሶችን ወይም ሞለኪሎችን ዲዞልቭ ያደርጋል። ቢኮዝ ዋተር ኢዝ ኤ ፖላር ሞለኪል አዘር polar molecule dissolve well in water. So anionic compounds as polar substance ናቸው ionic compounds. So ionic compound, most ionic compound dissolve in water. Some molecules have both polar and non-polar part. አንዳንድ ሞለኪውሎች ደግሞ ሁለት ኢንዶች ይኖራቸዋል polar end and non-polar end like soap. soap ሁለት ፓርት ነው ያለው polar part አለው non-polar part አለው። ስለዚህ soap ሌላ ግሬስን ወይም ሌላ ኤዲፍ ብለን ወይም ደርቲ የሆነ ፋት ኮምፖዚሽኖች ሌላ ነገሮችን ዲዞልቭ የሚያደርግልን ወይም የሚያጸዳልን ክሊኒንግ ኤጀንት እንዲሆን ያደረገው ሁለት ኢንድ ስላለው ነው። ፖላር ፓርቱን በፖላር ፓርቱ ዲዞልቭ ያደርጋል፣ ነን ፖላር ፓርቱን በነን ፖላር ፓርቱ ዲዞልቭ ያደርጋል። ስለዚህ እሱ አይነት ፖላር ኢንድ እና ነን ፖላር ኢንድ ያላቸው ሰብስታንሶች አሉ ማለት ነው። ይሄን አይነት ነው። ሌላው እዚህ ላይ ለምሳሌ የተለያየ ፖላሪቲ ሲኖራቸው ለምሳሌ ኦይል ነን ፖላር ሲሆንና ወተር ደግሞ ፖላር ሲሆን ኢሚሲብል ናቸው። ሚክስ ኢች አዘር አይሆንም ማለት ነው። ይሄን አይነት ባህሪ ነው የሚያሳየን። ኦኬ ሁለተኛው ለሰናችን የሚሆነው ምንድነው? ስለ ቫላንስ ቦንድ ቲዮሪ ነው። ሶስት አይነት ኬሚካል ቦንዲንግ ቲዮሪዎች አሉን። ቬስፔር ቲዮሪ፣ ቫላንስ ቦንድ ቲዮሪ፣ ሞለኪላር ኦርቢታል ቲዮሪ ሶስት ናቸው። ቫላንስ ሼር ኤሌክትሮን ፓር ሪፓልሽን ቲዮሪ ወይም ቬስፔር ቲዮሪ ብለን የጠራ ነው ካሁን በፊት ያየነው ነው። ስለ ጂኦሜትሪ ኦፍ ሞለኪል በደንብ የነገረን ማለት ነው። አሁን ላይ ደግሞ ስለ ቫላንስ ቦንድ ቲዮሪ እናያለን። ቫላንስ ቦንድ ቲዮሪ ብዙ ጊዜ እዚህ ላይ በደንብ መለየት ያለብን ከሌሎቹ ቫላንስ ቦንድ ቲዮሪ ጠቅላላ ባለ መልኩ ሊያሳየን የሚችለው ስለ ሃይብሪዳይዜሽን ኦፍ ኦርቢታል ነው። ስለ ኢማጂነሪ ሚክሲንግ ኦፍ ኦርቢታል ሞለኪላር ኮምፓውንድ ቢውልድ ሲደረጉ ወይም ፎርም ሲደረጉ ኢማጂነሪ ሚክስ ሆነው ነው ወይንም በምን አይነት መልክ ነው ሚክስ የሆነ ማለት ሃይብሪዳይዝድ ኢች አዘር ሆነው በዛ መሰረት ስለዚህ ነገር የሚያጠና ቫላንስ ቦንድ ቲዮሪ ብለን እንጠራዋለን ማለት ነው። ሶ ቫላንስ ቦንድ ቲዮሪ ሪስፖንድ ዛት ቦንድ ቢትዊን አተም ዊል ኦከር ዌን ዘ ኦርቢታል ኦን ዞስ አተም ኢንተራክት ቱ ሜክ ቦንድ ማለት ነው። ግዴታ ኢንተራክሽን አለ ደግሞ ሃይብሪዳይዜሽን ያስፈልጋቸዋል ቦንድን ፎርም ለማድረግ ማለት ነው። The kinds of interaction depends on whether the orbital align along the axis between the nuclei or outside the axis. ስለዚህ ይሄ ደግሞ ኢንተራክሽኑ ግዴታ ከአሬንጅመንትስ ኦፍ ኦርቢታል ጋር ወይም ዳይሬክሽን ኦፍ ኦርቢታል ጋር ዲፔንድ ይሆናል ማለት ነው። ስለዚህ እነዚህኞቹ ብዙም አስፈላጊ አይደለም፣ ሰፋ ባለ መልክ ለብቻው እናያለን። As two atoms approached the half-filled valence orbital, valence atomic orbital on each atom will interact to form molecular orbital. ስለዚህ molecular orbitalን እያንዳንዳቸው አተም ለምሳሌ አቶሚክ ኦርቢታል ከኛው አቶሚክ ኦርቢታል ጋር ኢንተራክት ሲያደርግ molecular orbitalን ፎርም ላይ ያደርግልናል ማለት ነው። So molecular orbitals are region of high probability of finding the shared electron in the molecule. molecular orbital ብለን የምንጠራው high density of electron molecule ላይ high density of electron የምናገኝበት ሳይት ወይም ቦታ molecular orbital ተብሎ ይጠራል። molecular orbital is a combination of atomic orbital maybe bonding and anti-bonding ሊሆን ይችላል። ግን ሁለት አቶሚክ ኦርቢታል ባይንድ አድርገው high density of electron የሚገኝበት ሎኬሽናቸው ወይም ቦንዲንግ ሎኬሽናቸው ምንድነው ማለት ነው? high density of electron አለ ብለን እንጠራለን ማለት ነው። ስለዚህ እዚህ ላይ the molecular orbital
would be more stable than the separated atomic orbital ሞለኪውላር ኦርቢታሎች more stable ናቸው ከማንኛው ከሲንግል ወይም ነን ቦንዲንግ ከሆነው አቶሚክ ኦርቢታል ከአቶሚክ ኦርቢታሉ more stable ናቸው የተሻሉ ናቸው ማለት ነው በስታቢሊቲያቸው like አሁን ቦንዲንግ ኤሌክትሮን are more stable than non bonding ኤሌክትሮን እንደሚባለው ማለት ነው so contain paired electron shared by both atoms ስለዚህ the potential energy is lowered ሁልጊዜም the main advantage of chemical bonding for molecule or atom ብለን የምንጠራው in order to minimize the potential energy or tendency to gain or losing of electron of an atom የአንድን አተም ኤሌክትሮን ሉዝ ወይም ጌን የሚያደርግበትን ቴንደንሲ ሚኒማይዝ የምናደርግበት process of formation of molecule ወይም compound chemical bonding ብለን እንጠራዋለን እና እዚህ ላይም አቶሚክ ኦርቢታል ስበሳቸው ኢንተራክት አድርገው ሃይ ዴንሲቲ ኦፍ ኤሌክትሮን ፎርም ሲያደርጉ ሞለኪውላር ኦርቢታልን ይፈጥራሉ ማለት ነው ሞለኪውላር ኦርቢታል ደግሞ ብለን የምንጠራቸው ሞር ስቴብል ዛን ሲንግል አቶሚክ ኦርቢታል ወይም ነን ቦንዲንግ አቶሚክ ኦርቢታል አስዩም ሃይድሮሰልፈሪክ አሲድን ለምሳሌ ፎርም በሚደረግበት ጊዜ ሁለት ሃይድሮጅኖች አሉት የመጀመሪያ ሃይድሮጅን 1s ነው ሁለተኛ ሃይድሮጅን ሌላ 1s አለው ስለዚህ እነዚህ ሁለት ሃይድሮጅኖች ሃፍ ፊልድ ናቸው ኦርቢታላቸው ፔር አፕ መሆን አለበት ይሄ አንድ አቶሚክ ኦርቢታል ነው ይሄ ሌላ አቶሚክ ኦርቢታል ነው ሰልፈርን ስመጡ ደግሞ ቫላንስ ኤሌክትሮኑ 3s2 3p4 ነው so sulfur have two half filled orbital and also sulfur have two side in order to what set this to single hydrogen atom እዚህ ላይ ግዴታ የምታዩት 3p4 ላይ ሁለት half filled orbitaloች አሉ የመጀመሪያው ሃይድሮጅን እዚህኛይቱ 3p1 ማለት 3p ላይ እዚች ላይ አታች ትሆናለች ሁለተኛው ሃይድሮጅን ደግሞ ቀጣዩ half filled ሆነችው ሰልፈር ላይ አታች ትሆናለች አሁን H2S የሚባል ሞለኪል ፎርም አደረገ ስለዚህ አሁን ይሄኛው ሃይብሪድ ከሆነ በኋላ የምታገኙት ኦርቢታል ሞለኪውላር ኦርቢታል ይባላል እነዚህኞቹ ደግሞ ሲንግል ሆነ ያገኛቸዋት አቶሚክ ኦርቢታል ናቸው የሃይድሮጅን አተም ኦርቢታል እና የሰልፈር አተም ኦርቢታል አፍተር ኢንተራክሽን ወይንም አፍተር ፎርሜሽን ኦፍ ቦንድ molecular orbitalን ፎርም አደረጉ always molecular orbitals are more stable than atomic orbital ስለዚህ ቦንድ ፎርሜሽኑ ይሄን ይመስላል በዛ አይነት መልኩ ያነነቸው ኤሌክትሮን ፔር አፕ ሆነ ይሄኛው ለምሳሌ ይሄ አንድ ፔር አፕ ሁለት ሃይድሮጅን ከመጡ በኋላ 3 ፒ ላይ ፔር አፕ ይሆናሉ ይሄ ማለት ምንድነው ይሄኛው ለብቻው ፔር አፕ ይሆናል እቺም ለብቻው ፔር አፕ ትሆናለች ማለት ነው እና ሃይድሮጅን ስለዚህ H2Sን በዛ አይነት መልኩ ፎርም አድርጓ ማለት ነው እነዚህ ፔር አፕ የሆኑት የኤሌክትሮን ሎኬሽኖች ናቸው አራት ፔር አፕ የሆኑ ሎኬሽን ታገኛላችሁ ማለት ነው ይሄ ቦንድ አንግላቸው ያው ብዙ ጊዜ በወተር ጋር አንድ አይነት ነው ፎርም የሚያደርጉት ለኛው ቫላንስ ቦንድ ቲዮሪ በሰፊው የሚያጠናው ብያቸዋለሁ ስለ ሃይብሪዳይዜሽን ኦፍ ኦርቢታል ነው ሃይብሪዳይዜሽን ኦፍ ኦርቢታል ምንድነው one of the issues that rise is the number of partial filled or empty atomic orbital did not predict the number of bond or orientation of bond ሁልጊዜ ቫላንስ ቦንዲንግ ላይ ከዛም በፊት ስለ ቬስፐር ቲዮሪ ከምናያቸው ነገር ስለ ዳይሬክሽን ኦፍ ቦንድ አለም ደግሞ ኦሪየንቴሽን ኦፍ ቦንድ በደንብ ሊነግረን አይችልም ይሄኛው ግን ቫላንስ ቦንድ ቲዮሪ በሰፊ ይነግረናል ቬስፐር ቲዮሪ አይነግረንም ስለ ዳይሬክሽኑ ማለት ነው ለምሳሌ የካርበን 2s2 ቫላንስ ኤሌክትሮን 2s2 2p2 ነው ካርበን ማለት ስለዚህ p1 x ላይ እና p1 y ላይ ታገኛላችሁ pz ደግሞ 0 አለው ማለት ነው እዚህ ላይ we predict 2 or 3 bond that are 90 degree apart rather than 4 bond that are what 109.5 apart ነው ሁለት ነገሮች ይኖርታል ይሄ ካርበን ቢያንስ ሁለት አይነት ቦንዶች ሊፈጥርልን ይችላል ሃይብሪድ የሆነ ቦንዶች አሉት አን ሃይብሪድ የሆነ ቦንዶች ይኖርታል ያንነቹን እንወስዳለን ግን ዋናው ነገር ሃይብሪዳይዜሽን ብለን የምንጠራው ምንድነው ኢማጂነሪ ሚክሲንግ ኦፍ አቶሚክ ኦርቢታል during the formation of chemical bonding ስለዚህ to adjust for this to this what እዚህ ላይ ካርበንን እስቲ ሚክስ በመናደርግበት ጊዜ ብዙ አይነት ሃይብሪዳይዜሽን ይኖረዋል ማለት ነው ካርበን ሚክስ በመናደርግበት ጊዜ ብዙ አይነት ኦሪየንቴሽን ይኖረዋል ለምሳሌ ካርበን አተም ይሄንን መመልከት እንችላለን ካርበን 2s2 2p1 ያለው እዚህ ላይ አንድ ቫካንት አለች ክፍት ቦታ አለችው ስለዚህ ይሄ ካርበን ለአራት ሃይድሮጅኖች ጋር አታች ሲሆን ለእያንዳንዳቸው ሃይድሮጅን አንዳንድ
ቦታ ያመቻቻል ማለት ነው። ለምሳሌ ሃይድሮጅን አንድ ሃፍ ፊልድ ነው የሚፈልገው እንደዚች እንደ 2p1 እንደነዚህ አይነት ክፍት የሆነ አምፔር ዲዮኔ ሲንግል ኤሌክትሮን ያዘች ኦርቢታል ይፈልጋል እያንዳንዱ ሃይድሮጅን። ስለዚህ ከዚችኛይቱ ከ2s ላይ አንድ ኤሌክትሮን ዲሎካላይዝ ትሆናለች። ከዛ በኋላ ምን ፎርም ያደርጋል ማለት ነው። ይሄን መመልከት እንችላለን። እቺኛይቱ አንድ ኤሌክትሮን ወደዚህ ዲሎካላይዝ ትሆናለች። አሁን ሚክስ ሆነች እዚህ ቦታ ላይ ማለት ነው። ከዛስ ይህ ሃይድሮጅን አራቱም ሃይድሮጅን ቦታ ያገኛሉ። እዚህ ላይ አንደኛው ሃይድሮጅን ይቀመጣል። እዚች ላይ ሌላኛው ሃይድሮጅን፣ ቺ ሌላ ሃይድሮጅን፣ ቺ ሌላ ሃይድሮጅን ነው ማለት። ስለዚህ ምን አገኘን? እዛ አንድ ኤስ ኦርቢታል አላችሁ፣ እዚህ ደግሞ ፒ3 አላችሁ። ስታነቡት ኤስፒ3 ሃይብሪዳይዜሽን ይኖረዋል ማለት ነው። ቴትራሃይድራሎች የና አይነት ባህሪ ያላቸው። ስለዚህ ቫላንስ ቦንድ ቲዮሪ ሜን ኮንሴፕት ላይ ሲመጡ the valence electron of the atom in the molecule raised in quantum mechanical atomic orbital, so the orbital can be the standard SPDF orbital ናቸው። maybe what hybrid combination of this ብዙ አይነት ሃይብሪድ ኮምቢኔሽን ይኖራቸዋል ማለት ነው። ለምሳሌ SCP፣ SCP2፣ SCP3፣ SCP3D፣ SCP3D2 እያል እንከፋፍላቸዋለን ማለት ነው። ዋናው ነገር እነዚህን ኦርቢታሎች ሃይብሪድ በማድረግ ነው ቦንድ ፎርም የሚደረገው። ሁለተኛው a chemical bond results when the atom orbital interact and there is a total of 2 electron in the new molecular orbital. ሁልጊዜም እያንዳንዳቸው ሃይብሪድ በሆነ ኦርቢታል ላይ any orbital can occupy a maximum number of electron are 2. ሁለት ኤሌክትሮኖች ብቻ ነው ማክሲመም ኦኩፓይ ሊያደርግ የሚችለው ማለት ነው። so the electron must be spin pair up, that means up and down ነው, like method of writing electron configuration based on energy level ማለት ነው። እና በሲንግል ኦርቢታል ውስጥ ፔር አፕ ነው according to Hind's rule ማለት ነው። ስለዚህ electron must be spinned pair up. Second, the shape of the molecule is determined by the geometry of what? The interacting orbital. ጂኦሜትሪያቸው ላይም ሸፓቸው ጂኦሜትሪውን ካሁን በፊት ያየናቸው ትሪጎናል፣ ፕላነር፣ ቴትራሃይድራል፣ ኦክታሃይድራል፣ ትሪጎናል፣ ባይፒራሚዳል ሼፕ እያልን የምንጠራቸው አይነት ማለት ነው። ስለዚህ ያንን አይነት ነገር ሃይብሪዳይዜሽኑ ከሱ ጋር ሪሌትድ የሆነ ነው ማለት ነው። ሃይብሪዳይዜሽኑ በዛው ማወቅ እንችላለን ማለት ነው። ሶ some atom hybridized their orbital to maximized bonding. more bond more full orbital more stable ነው። ሁልጊዜም ቦንድ more stable ነው። እንደገና ደግሞ ፉል የሆነ ኦርቢታል ስቴብል ነው። ስታቢሊቲው ላይ ሲመጡ ቦንዲድ ኦርቢታል እና ፉል ኦርቢታሎች ምንድናቸው? ስቴብል ናቸው ማለት ነው። ስለዚህ ሃይብሪዳይዚንግ ብለን የምንጠራው ምን ማለት ነው? ሃይብሪዳይዚንግ is mixing different types of orbital in the valence shell to make what? new set of degenerate orbital. አዲስ ሴት የሆነ ዲጀነሬት ኦርቢታል ወይም በኢነርጂ አንድ አይነት ዲጀነሬት ኦርቢታል ማለት different orbitals ሳይሆን the same orbital with different direction and also have the same energy degenerate orbital ብለን እንጠራቸዋለን ማለት ነው። so SCP፣ SCP2፣ SCP3፣ SCP3D፣ SCP3D2 እያልን የምንጠራቸው ናቸው ማለት ነው። some types of atom can have different types of hybridization. for example ካርበን ትሪፕል ቦንድ ይሰራል፣ ሲንግል ቦንድ ይሰራል፣ ዳብል ቦንድ ይሰራል። ሶስቱም አይነት ቦንዶች ይሰራል። when carbon forms a triple bond it have a hybridization SCP and carbon form a double bond and also SCP2 hybridization. double bond ሲሆን SCP2 ነው። ሲንግል ቦንድ ሲያደርግ ደግሞ SCP3 hybridization ነው ማለት ነው። ሴንተር ላይ ተቀምጦ ካርበን ዳብል ቦንድ ፎርም ካደረገ SCP2 ነው። ሲንግል ቦንድ ከሆነ ደግሞ SCP3 ነው። ትሪፕል ቦንድ ከሆነ ደግሞ SCP ነው። ዳብል ቦንድ ሁለት ከሆነ SCP መሆንም ይችላል። ስለዚህ ዋናው ነገር ግን ካርበን ካን ፎርም SCP hybridization, SCP2 and SCP3 እነዚህ ነገሮች ናቸው ማለት ነው። so the number of standard atomic orbital combined the number of hybrid orbital formed እያንዳንዳቸው ቦንድ ፎርም የሚደረጉት ኦርቢታሎቹ ኮምባይንድ ባደረጉበት ነው ማለት ነው። ለምሳሌ ካርበን ሃይድሮጅን ቦንድ ፎርም ለመደረግ አንድ የኤስ ኦርቢታል እና አንድ የፒ ኦርቢታል ያስፈልጋል። ስለዚህ ሁለት አቶሚክ ኦርቢታል በድምሩ አንድ ሞለኪውላር ኦርቢታል ናቸው ማለት ነው። ስለዚህ ዋን ሞለኪውላር ኦርቢታል ኮንቴይንስ ቱ አቶሚክ ኦርቢታል፣ ምክንያቱም ሚክስ አድርገው ነው ተጣምረው ነው ሞለኪውላር ኦርቢታል ፎርም የሚያደርጉ ማለት ነው። combining 2s with 2p to sp hybrid orbital ይኖሩታል። ሃይድሮጅን ካንኖት ሃይብሪዳይዝድ ሃይድሮጅን ያው ሃይብሪዳይዜሽን ፎርም አያደርግም፣ ምክንያቱም አንድ ኦርቢታል ብቻ የምታስፈልገው አንዱ ሃይድሮጅን ከሌላኛው ሃይድሮጅን ጋር ያለችውን ኦርቢታል ስበሱ ነው ሃይብሪድ የሚያደርጋቸው ማለት ነው። ከሌላ ኦርቢታል ጋር ባይንድ ያላደረገ ማለት ነው። so the number
and the types of standard atomic orbital combined determine the shape of the hybrid orbital ነው ሸፓቸውን ይነግረናል hybridization ላይ sp hybridization ለምሳሌ linear ነው sp2 ደግሞ trigonal ነው sp3 tetrahedral ነው sp3d trigonal bipyramidal ነው sp3d ደግሞ octahedral ነው ስለዚህ hybridization ቀጥታ ጂኦሜትሪውን ይነግረናል ማለት ነው በዛ አይነት መልክ መረዳት እንችላለን ኦኬ sp3 hybridization እስቲ ለብቻው እንመልከት atom with 4 electron group around it ለምሳሌ sp3 hybridization ሲመጡ አንድ s እና 3 pዎች ናቸው ያሉት በድምሩ 4 ነው ስለዚህ there is 4 electron sets around the central atom በሴንትራል አተም ዙሪያ 4 there are what 4 electron sets 4 ኤሌክትሮን ሴቲንጎች አሉት ማለት ነው ስለዚህ ይሄ 4 ኤሌክትሮን ሴቲንግ በሴንትራል አተም ዙሪያ የሚኖር ከሆነ ቴትራሄድራል ነው 109.5 አንግል አለው ማለት ነው ካሁን በፊት አይተነዋል ይሄንኛውን ዋናው ነገር ግን sp3 hybridization ቴትራሄድራሎች ናቸው atom use hybrid orbital for all bond and lone pair ለያንናቸው በዚህ አይነት መልክ ለምሳሌ ሚቴንን ውሰዱት ካርቦን ሃይድሮጅን ሲንግል ቦንድ ይችን አይነት ናት ፔር አፕ ኤሌክትሮን ፔር አፕ hybridization በዚህ አይነት መልክ ነው attached የሆነው ማለት ነው ያንናቸው መውሰድ ለምሳሌ ይሄ አሞኒየም አያን ነው አሞኒየም እሱም ቴትራሄድራል ነው sp3 hybridization ነው ያለው ማለት ነው orbital diagram of the sp3 hybridization of carbon atom ምንድን ነበር ቫላንስ ኤሌክትሮኑ 2s እና 2p2 ነው ያለው ስለዚህ ያንናቸው እንዲሎካላይዝ አድርጋችሁ half field ታስቀምጧቸው ማለት ነው በምን አይነት መልክ ነው በመጀመሪያ ካርቦን አቶሚክ ነምበሩ 6 ነው 1s2 2s2 2p2 ነው ያለው so this one is valence electron ስለዚህ 2s2 ማለት ይህ ነበር መጀመሪያ ላይ አንሃይብሪድ እንደሆነ ማለት ነው ይሄ ደግሞ 2p2 ማለት ደግሞ ይች ነበር px እና py አንድ ግን ቫካንት አለው ክፍት ቦታ አለው ማለት ነው ስለዚህ ይች ኤሌክትሮን ወደዚህኛው ዲሎካላይዝድ ከሆነች በኋላ ይሄንን ፎርም ታደርጋለች ማለት ነው ይሄ ሃይብሪድ sp3 orbital of carbon atom ነው ማለት ነው carbon atom according to the valence bond theory bonding takes place between atom when their atomic or hybrid orbital interact ሁልጊዜም ቦንድ ፎርም የሚደረገው ምንድነው ቦንዲንግ atomic orbital ወይም ደግሞ molecular orbital interact ሲያደርጉ ነው ማለት ነው ስለዚህ overlapping ሲኖራቸው ሲቀራመቱ ነው በደንብ አድርጎ ቦንዲንግ ሊፈጠር የሚችለው ማለት ነው so to interact the orbital must either what be aligned along the x axis that means በx axis ዳይሬክሽን ሊሆኑ ይችላሉ አለም ደግሞ ሳይድ ቱ ሳይድ ወይም ደግሞ ፐርፔንዲኩላር መሆን አለባቸው ማለት ነው ይህ የሚያሳየው ምንድነው ሲግማ ቦንድ እና ፓይ ቦንድ የሚፈጠረው በኤክስ ዳይሬክሽን ሊሆን ይችላል በዋይ ዳይሬክሽን አለም ደግሞ ፐርፔንዲኩላሪ በዚ ዳይሬክሽን ሊሆን ይችላል ማለት ነው በዛ አይነት መልክ ነው እነዚህ ሃይብሪዳይዜሽን ሊካሄዱ የሚችሉ ማለት ነው ኤክስ ዳይሬክሽን ኤስ እና ፒኤክስ ናቸው ይሄ ደግሞ ዋይ ዳይሬክሽን ነው እና በዚህ ምክንያት የሚፈጠሩ ብዙ አይነት ሃይብሪድ የሆኑ ኦርቢታሎች ይኖርናል ማለት ነው sp2 ብለን የምንጠራው ብዙ ጊዜ a molecule which have trigonal planar and bent angular shape ያላቸው ሊሆኑ ይችላሉ ግን በሴንትራል አተሙ ዙሪያ 3 ኤሌክትሮን ሴቲንግ ሲኖር ነው 1s 2pዎች ማለት ነው ስለዚህ ሁለት p ኦርቢታል አለ አንድ s አለ በድምሩ 3 ነው so there is 3 electron ማለት there are what 3 electron set around the central atom ነው ስለዚህ trigonal planar ናቸው bent shape trigonal bent ሊሆኑ ይችላሉ linear shape ሊኖራቸው ይችላሉ ማለት ነው ስለዚህ 120 ዲግሪ ነው ያላቸው ቦንድ አንግላቸው ማለት ነው ፍላት ነው የሚባሉት እነዚህኞቹ ስለዚህ atom use hybrid orbital for s bond and lone pair and use non hybridized p orbital for p bond ማለት ነው lone pairs ሁሉ ጊዜ አንሃይብሪድ ነው የሚባሉት ግን ካውንት ይደረጋሉ የፒ ኦርቢታል ላይ ፔር አፕ ሆነው የሚቀመጡት ማለት ነው ለምሳሌ py and pz እንደዚህ ፐርፔንዲኩላር ሊሆኑ ይችላሉ py እና pz ደግሞ ሁለቱ ደግሞ ባንድ በመታጓቸው ጊዜ በዚህን አይነት ፓይ ቦንድን ወይ መልቲፕል ቦንድን ፎርም ያደርጋሉ ሁልጊዜ መልቲፕል ቦንድ የሚፈጠረው በዋይ ኦርቢታሎች እና በዚ ኦርቢታሎች ናቸው ማለት ነው እነሱ ፓይ ቦንድ s እና px ደግሞ s ኦርቢታል እና px ኦርቢታል ሁልጊዜም ሲግማ ቦንድን ወይም ሲንግል ቦንድን ሄድ ቱ ሄድ ኦቨርላፒንግ ነው የሚያካሂዱት ፓይ ቦንዶች ደግሞ ሳይድ ቱ ሳይድ ኦቨርላፒንግ ይኖራቸው ማለት ነው እነዚህም በዛ አይነት መልክ መለየት እንችላለን ሌላኛው ታይፕስ ኦፍ ቦንድ ሲግማ ቦንድ እና
ፓይ ቦንድ ብለን እንከፍላቸዋለን። ሲግማ ቦንድ ማለት ምን ማለት ነው? when the interaction of atomic orbital point along the x axis connecting the two bonding nuclei ነው። x axis ላይ ብቻ ከሆነ ሲግማ ቦንድ ይባላል ማለት ነው። either standard atomic orbital or hybrid ሊሆን ይችላል። ኖርማል አቶሚክ ኦርቢታል ሊሆን ይችላል፣ ሃይብሪድ ሊሆን ይችላል ማለት ነው። ስለዚህ s እና s px ሊሆን ይችላል፣ px with px ሊሆን ይችላል። እነሱ ሄድ ቱ ሄድ ኦቨርላፒንግ ያለ s with s px with px አለ ደግሞ s with px ጋር ብቻ ከሆነ ሲግማ ቦንድ ይፈጠራል ማለት ነው። ፓይ ቦንድ ብለን የምንጠራው ደግሞ ምን አይነት ነው ማለት ነው? ፓይ ዋይ እና ወይም py with py ሊሆን ይችላል፣ py pz ሊሆን ይችላል፣ pz with pz ሊሆን ይችላል ማለት ነው። ስለዚህ ሳይድ ቱ ሳይድ ኦቨርላፒንግ ነው። ጎን በጎን ሳይድ ቱ ሳይድ ኦቨርላፒንግ ወይም ፓራላል ኦቨርላፒንግ ነው የሚኖራቸው ማለት ነው። ቢትዊን አን ሃይብሪድ ፓራላል ፒ ኦርቢታል ነው። ስለዚህ ኢንተራክሽን ቢትዊን ብዙ ጊዜ መልቲፕል ቦንዶች አን ሃይብሪድ ቦንድ ተብለው የሚጠሩት አን ሃይብሪድ ቦንድ በደንብ አስተውሉ። መልቲፕል ቦንድ ኦር ፓይ ቦንድስ አር አን ሃይብሪድ ፓራላል ፒ ኦርቢታሎች ናቸው። ስለዚህ the interaction between parallel orbital is not as strong as between orbital that point at each other. Therefore, bonds are stronger than s bonds are stronger than p bond ነው። ወይንም ሲግማ ቦንዶቹ ከፓይ ቦንዶቹ ኦቨርላፒንግ ስትሪንግዝ አላቸው። ሲግማ ቦንድ ብለን የምንጠራቸው ሄድ ቱ ሄድ ኦቨርላፒንግ are more strong than ሳይድ ቱ ሳይድ ኦቨርላፒንግ። ስለዚህ ፓይ ኦቨርላፒንጎች ሁልጊዜም ከሲግማ ኦቨርላፒንግ ያነሰ ኢነርጂ ነው ወይም ኦቨርላፒንግ ስትሬንግዝ ያላቸው ማለት ነው። እንደ ቦንድ ደረጃ ግን ስታስቡ ሁልጊዜም ሲንግል ቦንድ በኢነርጂው ከዳብል ቦንድ ያንሳል። ዳብል ቦንድ ደግሞ ከማን ያንሳል በኢነርጂ? ከትሪፕል ቦንድ። ይሄ ስትሬንግዝ ነው። አፍተር ዋት ቦንድ ፎርሜሽን ቦንድ ፎርም ካደረጉ በኋላ ያላቸው ስትሬንግዝ ነው ይሄኛው ማለት ነው። ኦቨርላፕ between a hybrid orbital on one atom with a hybrid or non-hybrid orbital on another atom result in what? S bond ነው። Overlap between an hybrid p orbital on a bonded atom result in pi bond ነው። እነዚህ pi bond ብለን የምንጠራቸው አንሃይብሪድ ኦርቢታሎች ናቸው ማለት ነው። ሲግማ ቦንዶች ደግሞ ሃይብሪድ ኦርቢታል ተብለው ይጠራሉ ማለት ነው። እነዚህ መረሳት የለባቸውም። ፓይ ቦንድ ምንድነው? ያንናቸውን ለየብቻቸው ደግሞ ማየት ይችላል። ሌላው ስለ ሬዞናንስ ስትራክቸር ካሁን በፊት አይተን ነበር። አሁን ደግሞ ስለ ሞለኪውላር ጂኦሜትሪ እንወስድ። ባይዘው ሞለኪውላር ጂኦሜትሪ ላይ ስንመጣ ምን ነው ሞለኪውላር ጂኦሜትሪ ሳይሆን ስለ አይዞመር ማለት ነው። ጂኦሜትሪካል አይዞመር ቦንድ ሮቴሽን ይባላል ለኛ ስሙ። እዚህ ላይ ሲስትራንስ አይዞመር ብለን እንጠራቸዋለን። አባቭ ኤንድ ቢሎው ወይም ኮረስፖንዲንግ ቱ ዳብል ቦንድ በዳብል ቦንዱ አንጻራዊ ሴም ሳይድ የሚቀመጡና ኦፖዚት ሳይድ የሚቀመጡ በሴንትራል አተሙ ዙሪያ የምናያቸው አተሞች አሉ። በሱ ምክንያት ሁለት ጂኦሜትሪዎች ይኖሩና ማለት ነው። ሲስ እና ትራንስ ብለን እንጠራቸው። ለምሳሌ ይሄ ምንም ሲስ ትራንስ ቦንዲንግ ፎርም አያደርጉም እነዚህኞቹ ሲስ ትራንስ ቦንድ። ይሄኛው ግን ሁለተኛው ስትመጡ ዳብል ቦንድ ያለው ሲስ ትራንስ አለው። ለምሳሌ ይሄ ካርበን ማነው ክሎሪን ክሎሪን አዘ ሴም ሳይድ ነው ያሉት። ሃይድሮጅን ሃይድሮጅን ዘ ሴም ሳይድ ነው ያሉት። ይሄ ሲስ ይባላል። ነገር ግን ኢን ኦፖዚት ሳይድ ሲሆን ደግሞ ትራንስ ብለን እንጠራቸዋለን። የትኛው አይነት? የዚህ አይነት ለምሳሌ ኦፖዚት ትራንስ ይባላል። ዘ ሴም ሳይድ ከሆነ ደግሞ ሲስ ይባላል ማለት ነው። ስለዚህ ይሄ ሲስ ኢቲን ነው፣ ይሄ ደግሞ ትራንስ ኢቲን ነው ማለት ነው። ስለዚህ 1.2 ትራንስ ኢቲን ብለን እንጠራለን። የ1.2 ሲስ ኢቲን ይባላል የመጀመሪያው ማለት ነው። እነዚህ ነገሮችን በደንብ ማየት አለባችሁ። የመጨረሻው ኤስፒ ሃይብሪዳይዜሽን ነው። ኤስፒ ሃይብሪዳይዜሽን ያው ትሪፕል ቦንድ ያላቸው ናቸው። ሊነር አቶሚክ ኦርቢታል ያላቸው ናቸው። ስለዚህ ትሪፕል ቦንድ ሲኖር ብዙ ጊዜ ሁለት ፓይ ቦንዶችን እና አንድ ሲግማ ቦንድ ይይዛል። ኦልዌይስ ትሪፕል ቦንድ ኮንቴንስ ቱ ፓይ ቦንድ ኦር ቱ አንሃይብሪድ ቦንድ ማለት ነው። ኤንድ ዋት ዋን ሲግማ ቦንድ አንድ ሲንግል ቦንድ አለው ማለት ነው። ሲግማ ቦንድ አለው። ስለዚህ አተም ዩዝ ሃይብሪድ ኦርቢታል ፎር ኤስ ቦንድ ኦር ሎን ፔር ኤንድ ዩዝ ነን ሃይብሪዳይዝድ ፒ ኦርቢታል ፎር ፒ ቦንድ ማለት ነው። እነዚህኞቹ ፒ እና ይሄኛው ለየብቻቸው ቢወስዱ ለምሳሌ ይሄኑት ፓይ የሚባሉ ሁለት ፓይ ቦንዶች አሉት። እንደዚህ ደግሞ ሴንተር ላይ አንድ ሲንግል ቦንድ ወይም ሲግማ ቦንድ አለው። ትሪፕል ቦንድ ሁለት ፓይን እና ምን አለው ማለት ነው አንድ ሲንግል ቦንድ ለብቻው ይዟል ማለት ነው። ስለዚህ አንሃይብሪድ ቦንድ የሚባለውም ለዛ ነው። እሺ ተመሳሳይ ናቸው። እንደ አሲታይለንም ይሄን አይነት ባህሪ ነው ያለው ማለት ነው። sp3 ዲ ብለን የምንጠራቸው ደግሞ ትሪጎናል ባይ ፒራሚድ ኤሌክትሮን ያላቸው
ጂኦሜትሪ ያላቸው ማለት ነው። ካም በፊት ያየናቸው ባለ 5 ማለት ነው። 1s 3p 1d በድምሩ 5 ያላቸው ትሪጎናል ባይ ፒራሚድ ሼፕ ያላቸው ማለት ነው። እንደዚህ አይነት ዲግሪያቸው ካም በፊት አይተናል። ብዙ አሬንጅ ማድረግ ትችላላችሁ። የመጨረሻው ምንድነው ያለው? መጨረሻ የምናየው የsp3d2 ነው። ይሄ ደግሞ ኦክታሃይድራል ሼፕ ያላቸው ናቸው። ኦክታሃይድራል ሼፕ ያላቸው 90 ቦንድ አንግል ያላቸው ስኩዌር ፒራሚዳል ስኩዌር ፕላነር የሱ ቤተሰቦች ይዘው ሆል ማለት ነው። ሎን ፔር ያለውም የሌለውም sp3d2 ሃይብሪዳይዜሽን ያላቸው ማለት ነው። ስለዚህ ሃይብሪዳይዜሽንን ከሞለኪውላር ጂኦሜትሪ ጋር አገናኝታችሁ ማየት ትችላላችሁ ማለት ነው። እነዚህን በዚህ መልክ መረዳት ትችላላችሁ። ሁለት ኤሌክትሮን አራውንድ ዘ ሴንትራል አተም ወይም ቱ ፔር ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም ሲኖር sp ሃይብሪዳይዜሽን ይባላል። ትሪጎናል ሲሆን sp2፣ ቴትራሄድራል ከሆነ sp3፣ ትሪጎናል ባይ ፒራሚዳል ከሆነ sp3d፣ ኦክታሄድራል ከሆነ ደግሞ sp3d2 ነው ማለት ነው። ዛሬ እዚህ ላይ ይበቃናል። ቀጣይ ስለ ሞለኪውላር ኦርቢታል ቲዮሪ ስለ ቦንድ ኦርደር በሰፊው የምናይ ይሆናል። ቸር ሰንብቱ።